Hello, ጤና ይስጥልኝ ተመልካቾቻችን ሀቱ greatfood.com ነው ማቀርብላችሁ አሁንም ማቀርብላችሁ አልጫ ወጥ ነው አልጫው ምን መሰላችሁ ጥቅል ጎመንና ድንች ነው ጥቅል ጎመን በድንች ነው ማቀርብላችሁ አሰራር ማሳያችኋለሁ እዚህ ጋር ተደረደሩት ይገልጻሉ ጥቅል ጎመን ያስፈልገናል የተከተፈ ድንች ያስፈልገናል ሽንኩርት ያስፈልገናል ቃሪያ ያስፈልገናል ጨው ያስፈልገናል ዘይት ያስፈልገናል እርድ ያስፈልገናል ነጭ ሽንኩርት የተከተፈ ያስፈልገናል እነዚህ ናቸው የሚያስፈልጉን ለ ድንችና ለጥቅል ጎመን የሚያስፈልጉን ተመልሰን እንገናኛለን አሁን እንጨምራለን ዘይቱን ያው ግሏል ዘይት ያስፈልጓል በደንብ መጠበስ አለበት ከዛ ሽንኩርታችንን እንጨምራለን ሽንኩርት እንጨምራለን እናዋህዳለን ከሶስት ደቂቃ በኋላ ተመልሰን እንገናኛለን አሁን ነጭ ሽንኩርት እንጨምራለን እናዋህዳለን ከዛ ክዳናችንን እንከርናለን አሁንም ከሶስት ደቂቃ በኋላ ተመልሰን እንገናኛለን ተመልካቾቻችን አሁን ያው ሽንኩርቱ እየበሰለ ነው እርዳችንን እንጨምራለን እርዳ አታብዙ በመጠኑ እናዋህዳለን በደንብ ይዋሃድ ሽንኩርቱ ይብሰል ከዛ እንጨምራለን ነጭ ተመልሰን እንገናኛለን አሁን ተመልሰን መተናል 3 ደቂቃ ሆኖታል 3 ደቂቃ ይፈጃል ብያቸዋለሁ አሁን ጥቅል ጎመናችንን እንጨምራለን ከዛ ጥቅል ጎመናችንን እናዋህዳለን ካራ ደቂቃ ወላ ተመልሰን እንገናኛለን አራ ደቂቃ ብያችሁ ነበር ተመልሰን ተገናኝተናል ይሄው በጣም ያምራል ይወላችሁ እኔ ሽንኩርቴ ትንሽ ብራውን ከለርና ጠቆር ሲል ደስ ይለኛል እንደዚህ ነው ያበሰልኩት አሁን በስሏል ጥቅል ጎመኑ ይሄው በጣም ያምራል አሁን ድንቻችንን እንጨምራለን ታን ድንቻችንን እናዋህዳለን ድንቻችን ይጠበስ በደንብ ጥበሱት ድንቻችሁን አዋህዱት ከጥቅል ጎመናችሁ ጋር ሽንኩርቱ በጣም አምሯል ቆንጆ ሆኗል አሁን ከዘይቱ ጋር እንደዚህ እናዋህደዋለን ከሶስት ደቂቃ በኋላ ተመልሰን እንገናኛለን ተመልካቾቻችን አራት ደቂቃ ሆኖታል በመሀል ግን አማስሉት አሁን ይወላችሁ እንዲጠብስ ብሏል ድንቹና ጥቅል ጎመኑ ተዋህዶ ቆንጆ ሆኗል አንዳንድ ሰው እንዲሁ ጥብስ ማድረግ ይፈልጋል ውሃ መጨመር አይፈልግም እኔ ግን ትንሽ ውሃ ያስፈልገኛል ውሃ ጨምራለሁ ቀዝቀዝ ውሃ ነው የምጨምረው ድንቹን እንዲያበስልልኝ ማለት ነው ይሄንን እናዋህዳለን አሁንም ከአራት ደቂቃ በኋላ ተመልሰን እንገናኛለን አራት ደቂቃ ሆኖታል ይኸው በጣም ያምራል እዩት እንዴት እንደሚያምር ውሃው መረቁ ማለት ነው ድንቾቹም ይኸው ሊበስሉ ነው አሁን ምን እንጨምራለን ጨው እንጨምራለን አናበዛ በመጠኑ ነው የምንጨምረው ትንሽ ጨው ነው የምንጨምረው ይበቃናል እናዋህዳለን አሁን አንድ 3 ደቂቃ ያስፈልገናል ተመልሰን እንገናኛለን ተመልካቾቻችን ይሄው በጣም ያምራል ቆንጆ ሆኗል ይሄው ጥቅል ጎመን በድንች ይሄን ይመስላል ሰርታችሁ ትበላላችሁ አሁን ቃሪያውን እንጨምራለን እናዋህዳለን በጠረጴዛ ዙሪያ እንገናኛለን ጋዜና አጠፋለሁ እናስተን ተመልካቾቻችን ይሄው በጣም ያምራል ቆንጆ ነው የሰራው ጥቅል ጎመን በድንች አልጫ ይሄን ይመስላል ሰርታችሁ ብሉ በሌላ ቪዲዮ እስከምንገናኝ አመሰግናለሁ ቻው ቻው